መንግስትin አጣብቂኝ ማስገባት ተቃዋሚን ማኑ ይማስነካት አመል ለማንም አልበጀም በዮሐንስ ዲሞክራሲያዊ ኮንግ ከስልጣን እናወርዳለን እንብካልክ አምባገነነ የተባለ ገዢ ፓርቲ ምን አማራጭ ይኖረዋል አመስ ሲመጣበት ምን ያደርጋል አጣብቂኝ ውስጥ ይገባል ወይም በአቅበሚስነት መኮማተርና ስልጣኑን ጥሎ መሸሽ ነው አሊያም እንዳውሪ በልህ ማበጥና አመጽኞችን ማሳደድ ነው ገዢው ፓርቲ ከዚህ ውጪ ሌላ አማራጭ እንዳይታየው ማድረግ እንደ ፖለቲካ ጥበብና እንደ ጀብድ ሲቆጠር አስቡት እንዲሚያስቡ ተቃዋሚ ፖለቲከኞች ጥቂት አይደሉም መጨረሻቸው ሲያምር አላየንም እንጂ ለፓርቲያቸውም ለሌሎችም ተቃዋሚዎች ጦስ ነው ተቃዋሚ ፓርቲዎችን ወደ አጣብቂኝ ማስገባት የሚፈልጉ የገዢ ፓርቲ ፖለቲከኞችም ሁልጊዜ ይኖራሉ ጠንቃቃና ጠንካራ ተቃዋሚ ፓርቲ አይመቻቸውም ምን አይነት ተቃዋሚ ፓርቲ ነው የሚመቻቸው ተቃዋሚ ፓርቲ ወይ እጁን አጣጥፎ የሚቀመጥ ደካማ ፓርቲ መሆን አለበት አለም ደግሞ በራሱ ጊዜ ለአመጽ የሚቸኩል የለየለት ነውጠኛ ተቃዋሚ ለሰነፍ ባለስልጣናት ይመቻቸዋል ተቃዋሚ ፓርቲ ለአመጽ የሚዘገይና የሚያመነታ ከሆነም ትንሽ ሲገፋፉት በዘፈቀደ እየተደናበረ ወደ አመጽ እየተንደረደረ እንዲገባ ይመኛሉ ቀሽም ባለስልጣናት በዚህም በዚያ ማዋቆ ማኑ ቢያስነኩት ይመርጣሉ ይህንንም እንደ ትልቅ የፖለቲካ ጥበብ ስለሚቆጥሩት እጅግ የተራቀቁ ይመስላቸዋል ገዢው ፓርቲ እንዲህ አይነት ቀሽም አባላትን ማስተካከልና መግራት ካልቻለ እየዋለ እያደረ መዳከሙ አይቀርም ሰነፍ አባላትና ባለስልጣናት ወደ ቀውስ አዙሪት ሊያወርዱት ይችላሉ የቀሽም ተቃዋሚ ምኞት መንግስትን ወደ አጣብቂኝ መክተት የሰነፍ ስኬት ከስራ መገላገል አይደል የቀሽም ተቃዋሚ ስሌትም ከጥረት ማምለጥ ብቻ ይሆናል ገዢው ፓርቲ ገና ሲነኩት ምንም ሳያንገራግር ግንብል ግንብል የሚል ከሆነ ስራ ቀለለልን ይላል ቀሽም ተቃዋሚ በቃ በትግል የዲሞክራሲ ለውጥ መጣ ብሎ ስልጣን መያዝ ይችላል ማለት ነው ገዢው ፓርቲ ቁጣው ሪኮነ ደግሞ ለውግዘት ቀለለልን የሚል ስሜት ያድርበታል ለምን ገዢው ፓርቲ የለየለት አምባገነን ሆኗል ብሎ በደፈናው መቃወም አይከብድማ ለተቃውሞ የሚመች ገዢው ፓርቲ ወይ አቅመቢስ ወይ አውሬ ሲሆን ነው በዚህ ስለይ ከታሰበ ገዢው ፓርቲ አጣብቂኝስ ማስገባት የረቀቀ የተቃውሞ ጥበብ ይሆናል ችግሩ ምንድን ነው ገዢው ፓርቲ አጣብቂኝስ ይገባ አገር ሰላም አያገኝም ተከባብሮ የምኑር ድል ይጨልማል ገዢው ፓርቲ ወይ ለአመጽ ተሸንፎ በትርምስ ይሸሻል ወይ አመጽን አሸንፎ ትንሽ ትልቁን ሁሉ ያሳድዳል አጣብቂኝ እንዲህ ነው ወይ ይንቁታል ደካማ ነው ብለው ይሰድቡታል ይደፍሩታል ወይ ይፈሩታል የሚረግፉት ግፈኛ ይሆናል እያዋከበ ያንበረክካል አጣብቂኝ ውስጥ ሌላ አማራጭ ይጠፋል የመጠፋፋት መንገድ ብቻ ነው የሚቀረው ወይ ፈርሳል ወይ ደምስሳል እንዲህ አይነት የጥፋት አጣብቂኝ ነው የምንፈልገው ፍራሽ የመሆን ወይም ደምሳሽ የመሆን የትራጀዲ ድራማ በሁለቱም አቅጣጫ ምንም የሚያምር ነገር የለውም አሳዛኙ ነገር የሀገራችን ብዙ የፖለቲካ ዲስኩሮች ወደዚህ የጥፋት አጣብቂኝ የሚንደረድሩ ናቸው መብቴን ማስከበር የመንግስት ግዴታ ነው ለመንግስት ግን ዕቀና አልሰጥም በማለት ይጀምራል ከዚያስ ህግ አይገዛኝም ለማለት ምን ብሎ ይደሰኩራል አለቃችን ህዝብ ነው ህዝብ የስልጣን ባለቤት መሆን አለበት ይላል መንግዶችን መዝጋት ከተሞችን መረበሽ ገበያዎችን መበተን ፋብሪካዎች ላይ መዝመት የተቃውሞ መብት ነው የህዝብ ጥያቄ ከሆነ ሁሉም ነገር ይቻላል የህዝብ ትግል ነው መንግስት ግን የህዝብን ጥያቄ ለማፈን እርምጃ ይወስዳል አምባገነን ነው ካልተወገደ መፍቴ አይመጣም ብሎ ይፈርዳል ይሄ ያጣብቂኙ አንድ ስለት ነው አምባገነን መሆን አያዋጣማ ግን መንግስት ረብሻና ህገወጥ ተግባራትን ለማስቆም እርምጃ ባይወስድስ ይሄም አያዋጣውም መንገድ
በመስጋት የተጀመረው ተቃውሞ በማግስቱ ንጥቂያ ይታከልበታል። በረብሻ የተቆለፈውን ገበያ በማግስቱ እየሰበሩ የመዝረፍ የማቃጠልና የማውደም ዘመቻ ይጨመርበታል። ከዚህም ጋር ድብደባና ግድያ፣ ስደትና ጭፍጨፋ እንደ ሰደድ እሳት እየተዛመተ የሲኦል ትርምስ ይፈጠራል። መንግስት የአገሬውንና የዜጎችን ህልውና ለመጠበቅ ለማረጋጋትና ሰላም ለማስፈን አቅም የለውም፣ ካልተወገደ መፍትሄ አይኖርም ተብሎ ይወገዛል። ይህ ደግሞ ያጣብቅኙ ሌላው ስለት ነው። አምባገነንነትም አቅም ቢስ ድንዛዜም አያዋጣም። በዚህም ተባለ በዚያ መውጫ ቀዳዳ ወደ ሌለው አጣብቅኝ ውስጥ ገዢው ፓርቲ እንዲገባ ማድረግ ለማንም አይበጅም። ተቃዋሚ ፓርቲዎች ከዚህ ልማድ መላቀቅ ይኖርባቸዋል። ቀሽም አባላትንና አመራሮችን በመገሰጽ የቀሽም ባለስልጣናት ምኞትስ ተቃዋሚን ማኖ ማስነካት? ቢወድም ቢጠላም ተቃዋሚ ፓርቲዎችን ማሰላተፍና ምርጫ ማካሄድ ግዴታ የሆነበት ዘመን ላይ አይደል ያለ ነው። ተቃዋሚ ፓርቲዎችን ሁሉ ለማጥፋትና ምርጫን ለማስቀረት የሚሞክር ገዢ ፓርቲና ፖለቲከኛ ብዙ አይደለም። የሚመኝ ይኖራል፣ ለጊዜው ግን ከምኞት አያልፍም። የዓለማችን ወቅታዊ ሁኔታ አይፈቅድለትም። ተቃዋሚ ፓርቲዎችን አስወግዶ ምርጫም አስቀርቶ በስልጣን ላይ መቆየት ለዓለም አቀፍ ውግዘት ይዳርጋል። ምርጫ ማካሄድ የግድ ነው። የቀሽም ባለስልጣናትስ ምኞት? ተቃዋሚን ማኖ ማስነካት? ቢወድም ቢጠላም ተቃዋሚ ፓርቲዎችን ማሳተፍና ምርጫ ማካሄድ ግዴታ የሆነበት ዘመን ላይ አይደለም እንኖረው። ተቃዋሚ ፓርቲዎችን ሁሉ ለማጥፋትና ምርጫን ለማስቀረት የሚሞክር ገዢ ፓርቲና ፖለቲከኛ ብዙ አይደለም። የሚመኝ ይኖራል፣ ለጊዜው ግን ከምኞት አያልፍም። የዓለማችን ወቅታዊ ሁኔታ አይፈቅድለትም። ተቃዋሚ ፓርቲዎችን አስወግዶ ምርጫ ማስቀርቶ በስልጣን ላይ መቆየት ለዓለም አቀፍ ውግዘት ይዳርጋል። ምርጫ ማካሄድ የግድ ነው። ግን ደግሞ ምርጫ ማካሄድ ማለት የአመፅ ፈቃድ እንደ መስጠት እየተቆጠረ ከባድ ፈተና ይሆናል። እንዳሻቸው በስድብና በወንጀላ ሁከት የማነሳሳት ልዩ የአመፅ ፈቃድ የያዙ የሚመስላቸው ተቃዋሚ ፓርቲዎችና ፖለቲከኞች እየበረከቱና እየገነኑ እረፍት ይነሳሉ። በእርግጥ አንዳንዶቹ የገዢ ፓርቲ ፖለቲከኞች በዚያ አይጨነቁም። የለየለት ነውጠኛ ተቃዋሚ ቢመጣ ልኩን እናሳየዋለን ይላሉ። ነውጠኛ ተቃዋሚ ለሰነፍ ባለስልጣናት በጣም ቀላል ይሆንላቸዋል። በራሱ ጊዜ ኢላማ ውስጥ እንደገባላቸው ይቆጥሩለታል። ማኑ ንግቶ ተመሻሽቶላቸዋል። አስቸጋሪ የሚሆንባቸው ምን አይነት ተቃዋሚ ነው? ቀይ መስመር የማይጥስ፣ በዘፈቀደ የማይላተም፣ ጠንቃቃና ቆጠብ ያለ ጠንካራ ተቃዋሚ ፓርቲ ቢመጣ ለቀሽም የገዢው ፓርቲ ፖለቲከኞች አይመችም። ጠንካራና ጠንቃቃ ተቃዋሚ ፓርቲ አስቸጋሪ ነው። ንቀው አይረሱት ነገር ጠንካራ ነው። አይዘምቱበት አያስወግዱት ነገር ጠንቃቃ ነው። በዘፈቀደ ማኑ ማይነካ፣ አመፅን እርም ብሎ ባይርቅ እንኳ ገና ከጅምሩ ፊት ለፊት ለንክሻ አይካለብም። ለይቶለት ለአመፅ በግላጭ ከመሮጥ ይልቅ ዳርዳሩን በዘወርዋራ መሆኑ ነው ችግሩ። ቀሽም የገዢ ፓርቲ ፖለቲከኞች ይሄ አይመቻቸውም። ሌላ አይነት ተቃዋሚ ፓርቲን ነው የሚመኙት። ምን አይነት? ለስም ያህል ተቃዋሚ ፓርቲ ተብለው የሚመዘገቡና በዝምታ አርፈው የሚቀመጡ ይኖራሉ። ለታይታ ተቃዋሚ ፖለቲከኛ ተብለው በስም መታወቅና ዝና ማግኘት ብቻ የሚበቃቸው አቅመቢስ ደካሞችም አሉ። ተቃዋሚ ፓርቲና ፖለቲከኛ በሙሉ ተመዝጋቢና አጃቢ ብቻ ቢሆን ጥሩ ነበር ብለው የሚመኙ ናቸው። ቀሽም የገዢ ፓርቲ ፖለቲከኞች አብዛኛው ሰው ደካማ ተቃዋሚ ፓርቲዎችን ንቆ ይረሳቸዋል። የስድብ መለማመጃ ያደርጋቸዋል። ለገዢ ፓርቲም ይመቻሉ። ግን አቅመቢስ ወይም አጃቢ ያልሆኑ ተቃዋሚ ፓርቲዎችና ፖለቲከኞችስ?
የለየላቸው ነጽኞች ከሆኑ ችግር የለውም። ማነው ነክተው ይደመሰሳሉ ይላሉ ሰነፍ ፖለቲከኞች። ይህ ነው የተቃዋሚ ፓርቲዎች አጣብቂኝ። ወይ እጃቸውን አጣጥፈው የተቀመጡ ደካሞች መሆን አለባቸው፣ ወይ በዘፈቀደ እየተደናበሩ ማኑ የሚነኩ የለየላቸው አመፀኞች መሆን አለባቸው። ሁለቱም ብዙ አያስቸግሩም። ተቃዋሚ ፓርቲና ፖለቲከኛ ሁሉ እጃቸውን አጣጥፈው የሚቀመጡ በአጃቢነት እየተጋበዙም የሚያጨበጭቡ ቢሆኑ እንደ አንድ አማራጭ ነው። ገዢው ፓርቲ ይዝናናል፣ ወይ ደግሞ ተቃዋሚ ፓርቲዎችና ፖለቲከኞች ሁሉ በፊት ለፊት ለይቶላቸው አመፅና ጦርነት ቢያውጁ ሌላ አማራጭ ነው። ገዢው ፓርቲ አምሮ እርምጃ ለመውሰድ ቀላል ይሆንለታል። ይህን በማሰብም ተቃዋሚ ፓርቲን ወይም ፖለቲከኛን ማኑ ለማስነካት የሚመኙ ባለስልጣናት ሁሌም ይኖራሉ። ይህን አመል መተው ይኖርባቸዋል።